ሰላም ጤና ይስጥልኝ ወድና የተከበራችሁ ቻናል ተከታታዮች ያላችሁበት እንደምን አላችሁ? ይህ የ10ኛ ክፍል ባዮሎጂ ዩኒት 5 ሂውማን ባዮሎጂ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን 4ኛ ክፍል እናያለን። በባለፈው እንግዲህ ስለ circulatory system and lymphatic system ጀምረን ነበር ማለት ነው። የዚህን ቶፒክ የመጀመሪያ ክፍል አይተናል። ትንሽ ረዘም ያለ ቶፒክ ስለሆነ ሌላ ቀጣይ ክፍል ስላለው በዛሬው ዕለት ቀጣዩን ክፍል እናያለን ማለት ነው። ያ ማለት ቶፒካችን circulatory and lymphatic system ሆኖ በባለፈው ካቆምንበት ቀጥለን እንመማራለን ማለት ነው። እንደተለመደ ይህን ቪዲዮ ጀምሩ ላይክ በማድረግ ጀምሩት። አዲስ ከሆናችሁ ደግሞ ሰብስክራይብ ማድረጋችሁን እንዳትረሱ። አብራችሁ ይቆዩ። ጋይስ ለማስታወስ ያክል እንግዲህ እዚህ ጋር ስለዚህ ፊገር ዲቴል የሆነ ነገር ምክንያቱም በዚህ ቶፒክ ውስጥ ዋናው ሀርታችን ወይም ልባችን እንዴት ይሰራል የሚለውን መረዳት ነው ማለት ነው። ኦኬ ስለዚህ እንዴት ነው የሚሰራው ካል እዚች ጋር 6 ቁጥር ላይ ተመልከቱልኝ። አንዴ ጀስት ሪቫይዝ ያርክላችሁ። 6 ቁጥር ላይ ማለት ፑልሞናሪ ቫይን ነው። በፑልሞናሪ ቫይን ከሳምባ ኦክሲጅኔትድ ብለድ ይገባል ማለት ነው ወደ ልባችን። ኦኬ ይገባና ማንን ያገኛል? ሌፍት አርተሪየምን ያገኛል። ሌፍት አርተሪየም ይሄ ፓርት ሌፍት አርተሪየም ይባላል። ሌፍት አርተሪየምን አልፎ ወደ ሌፍት ቬንትሪክል ወደ 9 ቁጥር ማለት ነው ወደ ሌፍት ቬንትሪክል ለመግባት እዚች ጋር ቫልቭ አለች። ይቺ ቫልቭ ማን ትባላለች? ባይካስፓይድ ወይም ሚትራል ቫልቭ ተብላ ትጠራለች። ቫልቮች እንግዲህ ደም ወደ ኋላ እንዳይመለስ የሚያገለግሉ ናቸው ማለት ነው። ከዛ በኋላ ልክ ሌፍት አርተሪየም ላይ ከደረሰ በኋላ ተመልሶ ወደ ላይ ይወጣል። ወደ ላይ በዚህ በቀዩ መስመር ማለት ነው። በቀዩ መስመር ለመግባት እዚህ ጋር ሌላ ቫልቭ አለች የግማሽ ጨረቃ ምልክት ያለችባት ማለት ነው። ኦኬ እሷ ምን ትባላለች? ሰሚሊኗር ወይም አኦርቲክ ቫልቭ ተብላ ትጠራለች ብለናል እዚህ ጋር ማለት ነው። ከዛ ልክ በዚህ አልፍና እዚህ 4 ቁጥር ላይ 3 ቱቦዎች ያሉበት አኦርታ ተብሎ ይጠራል። ይህ አኦርታ የሚባለው እንግዲህ ዘላርጀስት ቫልቭ ነው። ወደ ሰውነታችን የሚረጭ ነው ማለት ነው። በዚህ መስመር እንግዲህ ወደ ሰውነታችን ምግብም ሊሆን ይችላል ኦክሲጅንም ሊሆን ይችላል በብለድ አማካኝነት ተጭኖ ይሄዳል። ከዛ አገልግሎቱን ተጨረሰ በኋላ ተመልሶ ዲኦክሲጅኔትድ ሆኖ ካርቦን ዳይኦክሳይድ ሌሎች ዌስት ፕሮዳክቶችን ይዞ ተመልሶ በ3 ቁጥር በኩል ይገባል ማለት ነው። በ3 ቁጥር በኩል 3 ቁጥር እንግዲህ ከቦዲያችን የሚመጣው ነው። ከቦዲያችን ይሄ ምን ይባላል? 3 ቁጥር ሱፔሪየር ቬና ካቫ ተብሎ ይጠራል። ቬና ካቫ ኦኬ። ከዛ ወደ ታች ወርድና ማንን ያገኛል? አርተሪየም ያገኛል። የአርተሪየም ራይት አርተሪየም ይባላል። ራይት አርተሪየም። ከዛ ከራይት አርተሪየም ወደ ራይት ቬንትሪክል ለመውረድ እዚች ጋር አንድ ቫልቭ ማለፍ አለበት። ይህም ቫልቭ ትራይካስፓይድ ቫልቭ ይባላል ብለናል። ትራይካስፓይድ ቫልቭ። ከዛ ራይት ቬንትሪክልን ካገኘ በኋላ መልሶ ወደ ላይ ይወጣል። እዚህ ጋር ሌላ ቫልቭ አለ። ይህም ቫልቭ ማን ይባላል? ሰሚሊኒያር ወይም ፑልሞናሪ ቫይን ተብሎ ይጠራል። ቫልቭ ተብሎ ይጠራል። ፑልሞናሪ ቫልቭ። ከዛ ሽቅብ ይወጣና በዚህ መስመር ቀስቱ የሚጠቁማችሁ ከዛ በኋላ ወይ ወደዚህ ይሄዳል ወይም ወደዚህ ይሄዳል ማለት ነው። 2 ብራንች ነው ያለው በ2 ቁጥር ያ ማለት በሌፍት አርተሪየም ማለት ነው። ከሌፍት አርተሪየም ወዴት ነው እየሄደ ያለው ማለት ነው? ወደ ሳምባችን እየሄደ ነው ማለት ነው። ወደ ሳምባችን እየሄደ ነው። እዚህ ጋር ወደ ሳምባችን የሚሄድበት መስመር ይሄ 5 ቁጥር ላይ ያለው ማን ብለን እንጠራዋለን? ፑልሞናሪ አርተሪ ብለን እንጠራለን። ስለዚህ ልባችን ላይ ያሉ ነገሮች እነዚህ ናቸው። በቀስት ለምሳሌ ባሳያቸው ልክ እንደዚህ መጣ ገባ ከዛ ሽቅብ ተመለሰ በዚህ ብሎ በ3ቱ ቱቦዎች ወጥቶ አገልግሎቱን ጨርሶ መልሶ ወደ ልባችን የሚገባው በዚህ በኩል ነው። በዚህ ገባ ከዛ ይሄን ቫልቭ አለፈ እዚህ ደረሰ መልሶ እዚህ ጋር ሌላ ቫልቭ አለ እዚህ ጋር ብሎ አንድ በዚህ ዳይሬክሽን ሌላ በዚህኛው ዳይሬክሽን ይወጣል ማለት ነው። 2 ሳምባ ስላለ አንደኛው ወደዚህ ሌላኛው ወደዚህ ይጓዛል የሚል ነገር አይተናል ማለት ነው ባለፈው ክላሳችን። ስለዚህ በዛሬው ክላስ ደግሞ በባለፈው ያቆምነውን እንቀጥላለን ማለት ነው ጋይስ። Guys, previously we have said that the circulatory system can be classified into 2. Those are the pulmonary circulation and systematic circulation, or simply human circulation systems are a double circulatory system ነው ብለን ነበር
የሰው ልጅ የሰርኩሌሽን ሲስተም ዳብል ነው ወይም ሁለት አይነት circulatory ሲስተም አለው። so it has to separate circuit and blood passes through the heart twice። ስለዚህ በልባችን ደም ሁለቴ ነው የሚያልፈው ማለት ነው። ይህም ሰርኩሌሽን እንግዲህ pulmonary and systematic ብለን እንጠራዋለን። pulmonary circulation የምንለው በሳምባና በልብ መካከል የሚካሄድ circulation፣ systematic circulation የምንለው ደግሞ በሰውነታችንና በልባችን መካከል የሚካሄድ circulation እንደሆነ just ጀምረነው ነበር። so pulmonary circulation የምንለው the movement of blood from the heart to the lung for oxygenation then back to the heart again። ስለዚህ ኦክሲጂኔሽን ወይም ኦክሲጅንን ለመቀበል ወደ ሳምባ ይሄዳል፣ ከዛም ተመልሶ ወደ ልብ ይመጣል። ይህ ፕሉሞናሪ ሰርኩሌሽን ይባላል ማለት ነው። በፕሉሞናሪ ሰርኩሌሽን ጊዜ እንግዲህ እዚህ ጋር የቬን እና የአርተሪ ስራ ይገላበጣል። ቬን የሚባለው ደም መልስ ነው ወይም ዲኦክሲጂኔትድ የሆነን ብለድ የሚመልስ ነው ብለናል። አርተሪ ደግሞ ደም ቀዳ ወይም ኦክሲጂኔትድ ብለድ ወደ ሰውነታችን የሚወስድ ነበር። በሳምባና በልብ መካከል በሚካሄደው የደም ዝውውር ግን አርተሪ ዲኦክሲጂኔትድ ብለድ ነው የሚይዘው። ያ ማለት ከልብ ወደ ሳምባ ዲኦክሲጂኔትድ ብለድን ይዟል። ቫይን ወይም ፕሉሞናሪ ቫይን የሚባለው ደግሞ ከሳምባ ወደ ልብ ኦክሲጂኔትድ ብለድን ይዞ ይመጣል የሚል ነገር ማውርተን ነበር ማለት ነው። Oxygen depleted blood from the body leaves the systematic circulation when it enters the right atrium through the superior and inferior vena cava. The blood is then pumped through the tricuspid valve into the right ventricle. From the right ventricle, blood is pumped through the pulmonary valve and into the pulmonary artery. The pulmonary artery splits into the right and left pulmonary arteries, and the blood is in the artery travels to each lung. each lung ያልኳችሁ እዚህ ጋር ስዕሉ ላይ ላስታውሳችሁ ወደ ኋላ ልመለስ። ጀስት ይሄንን ቫልቭ አልፎ 13 ቁጥር ላይ ሰሚሉናር ወይም ፕሉሞናሪ ቫልቭን አልፎ ወደ 5 ቁጥር ማለት ነው። 5 ቁጥር ፕሉሞናሪ አርተሪ ነው። ሁለት ፕሉሞናሪ አርተሪዎች አሉ። ያ ማለት አንደኛው ወደ አንደኛው ሳምባ፣ አንደኛው ወደ አንደኛው ሳምባ የሚወስድ each lung ያለን እሱን ለመግለጽ ስለፈለገ ነው ማለት ነው። እዚህ ጋር ዜን በስዕል ይዩት። እዚህ ጋር እንግዲህ የስል ፕሉሞናሪ and systematic circulation ነው። this is our heart እዚህ ጋር ልባችን ነው ብንል then ከልብ ወደ ምን ወደ ላንግ የሚሄድ አንድ ሰርኩሌሽን አለ። ሌላኛው ደግሞ ከልብ ወደ ሰውነታችን የሚሄድ ሌላ ሰርኩሌሽን አለ። then እዚህ ጋር እንግዲህ የመጀመሪያው ፕሉሞናሪ ሰርኩሌሽንን ብናይ ሰርኩሌሽን እንዴት እንደሚካሄድ እዩት። ጀስት እንደዚህ ይመጣል። ይሄ ማለት ይሄ መስመር ፕሉሞናሪ ቫይን ይባላል። እዚህ ጋር ለንግ አለ። ፕሉሞናሪ ቫይን ማለት ኦክሲጂኔትድ የሆነን ብለድ ይዞ ወደ ልብ የሚያመጣ ነው። ከዛ ልክ እንደዚህ ገባና ቀስቱን ተመልከቱት፣ በዚህ ወጣ። አኦርታ ይባላል ይሄ መስመር። አኦርታ ማለት ከፍተኛ የሆነ ኦክሲጂኔትድ ብለድ ተሸካሚ መስመር ነው። ከዛ ከአኦርታ ወደ የት ይገባል? ወደ አፐር በዲ ይገባል፣ ወደ ሊቨር ይገባል፣ ወደ ሄፓቲክ ወይም ስቶማክ ምናምን ይገባል። ከዛ ወደ ታች አሁንም ወደ ኪድኒያችን ይገባል። ኦኬ ሄፓቲክ ፖርታል ቫይን የሚባለው ቫይኑ ነው። ስቶማክ አካባቢ ያለ ቫይን ማለት ነው። ከዛ ከታች ማው ላወር በዲ አለ። ስለዚህ አፐር በዲ፣ ሚድል አካባቢ እንዲሁም ላወር በዲ አለን ማለት ነው። ከዛ ዲቴሉን እስኪ እንየው። ልክ እንደዚህ ገባል መስመሩን ይት በቬና ማን ነው በፕሉሞናሪ ቫይን ገባ። ከዛ ወጣ በኦርታ፣ ከኦርታ ወደ ተለያዩ ቦዲ ክፍሎች ገባ። አሁን እዚህ ጋር ሊቨራችን ላይ ይዞ የሚገባው ደም ተሸካሚ ወይም ኦክሲጂኔትድ ብለድ ተሸካሚ ማን እንለዋለን? ሄፓቲክ አርተሪ ተብሎ ይጠራል። ሄፓቲክ አርተሪ። ከዛ ከሊቨር ይዞ የሚወጣው ደግሞ ሄፓቲክ ቫይን ይባላል። እዚህ ጋር ደግሞ ስቶማክ ላይ ይዞ የሚገባው ስቶማክ ወይም ስቶማክ ኤንድ ኢንተስታይን ነው የሚለው አልተጠቀሰም እዚህ ጋር። ማውጫው ግን የሚወጣበት ቫይን ወይም ደም መልሱ ሄፓቲክ ፖርታል ቫይን ይለዋል። ከዛ በኋላ ወደ ኪድኒ ወይም ወደ ኩላሊታችን ይዞ የሚሄደው ደግሞ ደም ወይም ኦክሲጂኔትድ ደም የያዘው that is renal artery ተብሎ ይጠራል። የሚወጣው ደግሞ renal vein ነው። ግን እዚህ ጋር ሆዳችን ላይ እዚህ ጋር ባይጠቀስም
መጥቀስ እንችላለን። ያ ማለት ሄፓቲክ ፖርታል አርተሪ እና ሄፓቲክ ፖርታል ቫይን ብለን መጥቀስ እንችላለን። የሚያስገባው አርተሪ ነው፣ የሚያስወጣው ደግሞ ቫይን ስለሆነ ማለት ነው። ኤንድ ሎወር ቦዲ ላይም ምን አለ ማለት ነው? ኦክሲጅኔትድ ብለድ ይገባል፣ ከዛ ዲኦክሲጅኔትድ ብለድ ይወጣል ማለት ነው። ስለዚህ ሲስተማቲክ ሰርኩሌሽን ይባላል። ቬና ካቫ የሚባለው እንግዲህ አጠቃላይ ከዚህ የሚወጡትን ሁሎችንም ሰብስቦ ወደ ልባችን ይዞ የሚገባ ነው። ከዛ ልባችን ላይ ከገባ በኋላ በራይት አርተሪየም በኩል ብሎ ማለት ነው። ከዛ በራይት ቬንትሪክል አድርጎ ይወጣል። የሚወጣበት መስመር ፑልሞናሪ አርተሪ ይባላል። አሁን አርተሪ እና ቬንን ሲስተማቲክ ሰርኩሌሽን እና ፑልሞናሪ ሰርኩሌሽን ላይ የተገላበጡ ናቸው። እዚህ ጋር አርተሪ እንግዲህ ዲኦክሲጅኔትድ ብለድ ነው የያዘው። ኦኬ፣ ቫይን ደግሞ ኦክሲጅኔትድ ብለድ ነው የያዘው። በምን ጊዜ? በፑልሞናሪ። ግን ታይ ስትመጡ አርተሪ የሚላቸው ነገሮች በዚህ በኩል ያሉት በዚህ በኩል አርተሪዎች ኦክሲጅኔትድ ብለድን የተሸከሙት። ስለዚህ ቫይን ያለችው በፑልሞናሪ ብቻ ላይ ነው እንጂ ቫይኖች ደም መልስ ናቸው፣ ደም ቅዳ አይደሉም ማለት ነው። በዛው ይንስል መረዳት ትችላላችሁ ማለት ነው ጋይስ። ኔክስት ሲስተማቲክ ሰርኩሌሽን ማለት ምን ማለት ነው? is a movement of blood from the heart through the body to provide oxygen and nutrients to the tissue of the body while bringing deoxygenated blood back to the earth። እንግዲህ ሲስተማቲክ ሰርኩሌሽን የምንለው ምግብንና ኦክሲጅንን ወደ ተለያዩ የቦዲ ክፍል ያ ማለት ወደ ተለያዩ ቲሹዎች ይዞ ይሄድና ዲኦክሲጅኔትድ ብለድን ደግሞ ወደ ሀርት ይዞ መመለስ ዛት ኢዝ ሲስተማቲክ ሰርኩሌሽን ይባላል። ኦክሲጅኔትድ ብለድ ኢንተርስ ዘ ሌፍት አርተሪየም። መጀመሪያ እንግዲህ ኦክሲጅኔትድ ብለድ የሚገባው ሌፍት አርተሪየም ነው። ፍሮም ከፑልሞናሪ ቫይን ወደ ምን ይወርዳል? ወደ ሌፍት አርተሪየም። ከሌፍት አርተሪየም ወደ ሌፍት ቨንትሪክል ይወርዳል ማለት ነው። ከዛ ከሌፍት ቨንትሪክል ወዴት ነው የሚረጨው? በአኦርታ በኩል ብሎ ወደ ሰውነታችን ማለት ነው። then the blood is then pumped through the mitral valves into the left ventricle. From the left ventricle, blood is pumped through the aortic valve and into the aorta, the body's largest artery ይባላል። by the way አኦርታ ማለት የሰውነታችን ትልቁ ደም ቅዳ ነው። አኦርታ ሶስት ቱቦዎች አሉት። Then the aorta arcs and branches into a major arteries to the upper body before passing through the diaphragm, where it branches further into iliac, renal, and suprarenal arteries, which supply the lower part of the body. እዚህ ጋር iliac renal ምናምን ያልናቸው እዚህ ጋር የጠቀስናቸው ነገሮች ናቸው። ለምሳሌ እዚህ ጋር renal የሚል አለ አይደለ? ሌላ ምንድነው? ሱፐርሬናል አይላይክ የሚላቸው ጀስት እዚህ አካባቢ ላይ ሶስት ነበሩ፣ ወይም እዚህ በስዕሉ ላይ የተከፋፈሉ ሶስት ነገሮች አሉ። እነዚህን ነው ከፋፍሎ የሚያወራ አንደኛው፣ ሁለተኛው፣ ሶስተኛው። ኦኬ ስለዚህ በዛው እንረዳለን። ኦኬ ከዛ the arteries branch into smaller arteries, arterioles, and finally capillaries የሚባሉ ነገሮች አሉ። ደግሞ እነዚህ አርተሪ ሲከፋፈል ማለት ወደ ስሞለስት ብራንች ሲከፋፈል ምን አለ ነው? አርተሪስ፣ አርቴሪስ፣ ፋይናሊ ካፒላሪ። ካፒላሪ በቫይን እና በአርተሪ መካከል ያለ ጋዝ ኤክስቼንጅ የሚደራረጉበት ኦርጋን ነው ባጭሩ። So gas and nutrients exchange with the tissue occurs within the capillaries that runs through the tissue. ስለዚህ ቬን እና አርተሪ ጋዝ እና ኒውትሪየንት ኤክስቼንጅ የሚያደርጉበት ቲሹ ምንድነው የሚባለው? ካፒላሪ ብለን ነው የምንጠራው። ካፒላሪ ያ ማለት ለምሳሌ እዚህ ጋር ጀስት ልብ አለን በል፣ ከዛ ከልብ እዚህ ጋር ደግሞ ቦዲ አለ ብንል፣ ልክ ከልባችን ኦክሲጅኔትድ ብለድ ገባ። ኦክሲጅኔትድ ብለድ ገብቶ ከዛ ዲኦክሲጅኔትድ ደግሞ ወደዚህ ይወጣል። ልክ እንደዚህ ማለት ነው። አቅጣጫው ወደ ላይ ነው፣ ይሄኛው ወደ ታች ነው። ሁለቱ መተው እዚች አካባቢ ላይ ቢገናኙ አርተሪ እና ቫይን ጋዝ እና ኒውትሪየንት ኤክስቼንጅ የሚያደርጉባት ቲሹ ምን ትባላለች? ካፒላሪስ ትባላለች። ካፒላሪስ
ስለዚህ ብለድ ቬዝል ሶስት ክፍሎች አሉት the artery the vein and capillary የሚላቸው ለዛ ነው metabolic wastes and carbon dioxide diffuses out the cell into the blood while oxygen and glucose in the body diffuse out of the blood and into the cell እዚህ ጋር እንግዲህ ሜታቦሊክ ዌስት ወይም ዌስት ፕሮዳክቶች በሴላችን ላይ በሚካሄዱ ኬሚካል ሪአክሽኖች አማካኝነት የሚወጡ ቆሻሻዎች አሉ እንደ ያርኮልድ ሜታቦሊክ ዌስት እንላቸዋለን እነዚህ ሜታቦሊክ ዌስት እንደ ደግሞ ካርቦን ዳይኦክሳይድ ከሴላችን ውጭ እንዲወጡ ዲፊውዝ ይደረጋሉ ያው ዲፊውዥን እና ኦስሞሲስ ተዚህ ቀደም ተምራችኋል 9ኛ ክፍል ይመስለኛል ሌላው ደግሞ ኦክሲጅን እና ግሉኮስ ደግሞ ኦክሲጅን እና ግሉኮስ ሲምፕሊ ኒውትራንት ማለት ነው እሱ ደግሞ ወደ ሴላችን ዲፊውዝ ይሆናል ምክንያቱም ስለሚያስፈልግ ማለት ነው So systematic circulation keeps the metabolisms of every organs and every tissue in the body alive except the parenchyma of the lung which are supplied by pulmonary circulation ሰውነታችን ውስጥ እንግዲህ እያንዳንዱ ሰርኩሌሽን የሚካሄደው በሲስተማቲክ ሰርኩሌሽን አማካኝነት ነው ደም ወደ ሰውነታችን የሚገባው የተቃጠለ አየርም ከሰውነታችን ወደ ልባችን የሚገባው except what except the parenchyma of the lung ከላንግ ወይም ከሳምባ በስተቀር ሳምባ ጋር ግን የሚካሄደው ሰርኩሌሽን which is called pulmonary circulation ተብሎ ይጠራል ራሱን የቻለ ሰርኩሌሽን ነው ማለት ነው ስለዚህ you have to identify the two different types of circulatory system those are the pulmonary and the systematic circulation okay ሌላኛው there is a cardiac cycle cardiac ማለት ከልብ ጋር የተገናኘ ነው cardiac the period of time that begins with the contraction of the atria and ends with the ventricular relaxation is known as cardiac cycle ምንድነው እያለን ያለው the period of time that begins with contraction of atria and ends with the ventricular relaxation is known as cardiac cycle መጀመሪያ ላይ ከሳምባ ወደ ልባችን በሌፍት አርተሪየም በኩል ይገባል ስለዚህ ከሌፍት አርተሪየም ሲንጉላሩ ነው አርተሪያ ፕሉራል ነው ስለዚህ the contraction of arteria ማለት ሌፍት አርተሪያ ላይ የሚጀምረው አክቲቪቲ አለ ከዛ ጀምሮ ኢንድ የሚያደርገው ደግሞ ventricular ያ ማለት ራይት ቬንትሪክል ወደ ሳምባ ይልካል ዲኦክሲጅኔትድ ብለድ ሲልክ ሪላክስ በማድረግ ኦኬ አርተሪያ ከሳምባ ሲቀበል ደግሞ ኮንትራክት በማድረግ ስለዚህ ከአርተሪያ ኮንትራክሽን ጀምሮ እስከ ventricular ወይም ventricle relaxation ያለው ሂደት which is said to be cardiac cycle the period of time that begins with the contractions of the atria ends with ventricular relaxation is known as cardiac cycle አሁንም ልድገምላችሁ በሌፍት አርተሪያ በኩል የመጀመሪያው ኦክሲጅኔትድ ብለድ ከሳምባ ይገባል ከዛስ በራይት ቬንትሪክል በኩል የተቃጠለ አየር ከሰውነታችን ብሎ ተሰብስቦ የመጣው ወደ ሳምባ ይመለሳል ኦኬ ከሳምባ ገባ ወደ ሳምባ ተመልሶ ሄደ ምን ለማድረግ ኦክሲጅንን ለመስጠትና ለመቀበል ይሄ ፕሮሰስ ነው cardiac cycle የሚባለው the period of contraction that the heart undergoes while it pumps blood into the circulation is called systole ምኑ the period of contraction ነው systole የሚለው the period of relaxation that occur as the chamber filled with blood is called diastole ኮንትራክት እና ሪላክስ ያደርጋል ልባችን ያ ማለት ካርዲክ መስል አለ ያ ካርዲክ መስል እንግዲህ ኮንትራክት ሪላክስ በማድረግ ነው ኦክሲጅንን ብለድን የሚረጨው ማለት ነው ፕሮሰሱ ስለዚህ ኮንትራክት በሚያደርግበት ጊዜ ፓምፕ እያደረገ ነው ማለት ነው ራሱን ጭምድድ ሲያደርግ ብለዱ ይወጣል ማለት ነው ሃርት ስፊት ሲል ደግሞ ሪላክስ ሲሆን ብለድ ይገባል ማለት ነው ስለዚህ ጭምድድ ሲል
ወይም ኮንትራክት ሲያደርግ ሲስቶል ኦኬ ሲስቶል ይባላል ፔሪዱ ማለት ነው። ሪላክስ ሆኖ በደም ሲሞላ ደግሞ ዲስቶል ይባላል ዲያስቶል። ስለዚህ ዲያስቶልን እና ሲስቶልን ያዙ ለይታችሁ። both arteria and the ventricles undergo systoles and distoles, and it's essential that these components be carefully regulated and coordinated to ensure blood is pumped efficiently to the body. ሁለቱም አርተሪየምን በሉት ቨንትሪክልም ሲስቶል እና ዲስቶል ያካሂዳሉ። ሲስቶል ማለት ኮንትራክሽን ማለት ነው። ዲስቶል ደግሞ ሪላክሴሽን ማለት ነው። ኦኬ ሁለቱም ማለት አርተሪያ እና ቨንትሪክል። አርተሪያ ስንል ሌፍትም ራይት ኤንድ ቨንትሪክል ስንል ሌፍትም ራይትም ማለት ነው። ከዛ በተጨማሪ ያንዳንዱ ልባችን ውስጥ ያለው ፓርት በትክክል ኮኦርዲኔት መሆኑንና ለሰውነታችን ኢናፍ የሆነ ወይም በቂ የሆነ ብለድ መሄዱንም ያረጋግጣሉ እንደማለት ነው። ሌላው ከህርት ሳውንድ ጋር የተገናኘ ነገር አለ። ከህርት ሳውንድ ጋር የተገናኘ ህርት ሳውንድ እንግዲህ የልብ ምት ጋር የተገናኘ ነው ማለት ነው። በጣም ሰፊ ነው ባይ ዘ ወይ ዲቴል የምናየው ከሆነ በጣም ሰፊ ነው። ኤኒዌይስ one of the simplest yet effective diagnostic techniques applied to assess the status of the patient's heart is articulation or listening to the various internal sound using ስቴቶስኮፕ። እዚህ ጋር እንግዲህ አንድ የሆነ በሽተኛ ሐኪም ቤት ቢሄድ የመጀመሪያ ሊደረግለት የሚችለው ምርመራ ምንድነው? ስቴቶስኮፕ ከተለያዩ የሰውነት ክፍሎች ጋር አታች በማድረግ የልብ ምቱን ማዳመጥ ነው። ወይም ባጭሩ የህርት ላይ ያለን ሳውንድ ማዳመጥ ነው። ስቴቶስኮፕ ምንድነው ካላችሁ የሆነ what you call it just እንትን የሚመስል ነገር ኤርፎን የሚመስል ነገር ብዙ ጊዜ አንገታቸው ላይ ያደርጉታል ዶክተሮቹ ወይም ላሳያችሁ በፊገር። ስቴቶስኮፕ ማለት እንግዲህ ይሄ እነዚህ ዝምታቸው ፊገሮች ናቸው። ወይም ከዛ አንዱ ልክፈትና ላሳያችሁ። ስቴቶስኮፕ እስኪ ይሄ ማለት ነው ስቴቶስኮፕ በቃ ባጭሩ። አይታችሁ ተሆነ ህክምና ላይ ስትሄዱ ይችኛይቱን ፓርት እዚህ ጋር ያለችውን ፓርት ጀስት ከልባችሁ አካባቢ ወይም ከተለያየ ሰውነታችን ክፍል ላይ አታች ያደርጉና እዚህ ጋር ያለችውን ደግሞ ጀስት በጀሯቸው ለምሳሌ ይሄ ፓርት እና ይሄ ፓርት ጀሯቸው ላይ ያስገቡታል። ከዛ ይሄ ማዳመጫ ነው እዚህ ጋር ልጥፍ ይልና ደው የሚል ነገር ይሰማል። ይሄ ነገር በጣም አደገኛ ነው ባይ ዘ ወይ። ድምጽ ለምሳሌ አሁን ከበድ ያለ ድምጽ ላይ አታች አድርጋችሁ በጀሯችን እናዳምጥ ብትሉ የጀሮን ታምፑር ሊዘጋው ላይ ይችላል። በጣም ትንሽዬ ሴንሲቲቭ ነው። ትንሽዬ ነገር ነች ድምጹን የምታጎለው ማለት ነው። ኦኬ ስለዚህ this is to be stethoscope እንለዋለን ማለት ነው ጋይስ። ኤኒዌይስ እንመለስ። In a normal healthy heart, there are only two audible heart sounds, loop and dup. Okay, loop and dup የሚል ሁለት ሳውንዶች አሉ ጤናማ heart ላይ ማለት ነው። Loop or rest heart sound is the sound created by the closing of the atrioventricular valve during the vascular contraction. The second heart sound, loop, is the sound of the closing of the semilunar valve during the vascular distal. እዚህ ጋር እንግዲህ ጀስት ስታዳምጡት እናንተ ወይ ተኝታችሁ ሊሆን ይችላል የራሳችሁ ልታዳምጡ ትችላላችሁ። ወይም ዱፕ ሲል። ስለዚህ ሉፕ እና ዱፕ የሚለውን አይደንቲፋይ የሚያደርጉት እነሱ ናቸው ባለሙያዎች ማለት ነው። ባለሙያዎች ናቸው የሚለዩት ሳውንዱን በማዳመጥ ማለት ነው። So the term murmur is used to describe unusual sound coming from the heart that is caused by the turbulent flows of the blood. Murmurs are graded on the scale 1 to 6, with 1 being the most common, the most difficult sound to detect, and the least serious ይለዋል። መርመር ማለት ጀስት ሲተረጉም ማጉረምረም ማለት ነው ወይም የሆነ ያልተለመደ ድምጽ ማለት ነው። ቱርቡላንት ፍሎ ላሚናር ፍሎ እና ቱርቡላንት ፍሎ የሚባል አለ በኢንጂነሪንግ ቋንቋ ማለት ነው። ኤኒዌይስ ቱርቡላንት ፍሎ ማለት አንዩዥዋል የሆነ ሳውንድ ነው።
unusual sound ነው ያልተለመደ ማለት ነው። ስለዚህ እሱን በማዳመጥ በቀላሉ ያን ፔሸንት መረዳት ይችላሉ ማለት ነው። ሶ ግሬድ ሰጥተውታል ከ1 እስከ 6 ማለት ነው። ግሬድ 1 ከሆነ it's most common and most ምንድነው የሚለው with 1 being the most common the most difficult sound to detect ዲቴክት ለማድረግ የማይሰማ ማለት ነው ትንሽዬ የሆነ ማለት ነው and least serious ነው ይላል። most severe is a scale of 6 specialized electronic stethoscopes are used to record both normal and abnormal sound ስለዚህ ኖርማል የሚሆን አብኖርማል የሚሆነ ሳውንድ ዲቴክት ለማድረግ ስፔሻላይዝድ የሆነ ኤሌክትሮኒክ ስቴቶስኮፕን ይጠቀማሉ ማለት ነው የህክምና ባለሙያዎች። ስለዚህ ዘርፍ የምትማሩት ኤኒዌይስ በህክምናው ዘርፍ የመግባት ፍላጎት ያላችሁ ተማሪዎች ይህን ዲቴል ማወቅ ይጠበቅባቸዋል ማለት ነው። ኦኬ ሌላው እዚህ ጋር የሚለው ምንድነው እንግዲህ ስቴቶስኮፕን በመጠቀም የርትን ሳውንድ ወይም ድምጽ ማዳመጥ አስኩሌሽን ተብሎ ይጠራል። አስኩሌሽን እንለዋለን። ይህ እንግዲህ ኮመን ፕራክቲስ ነው። ክሊኒክ ወይም ክሊኒሺያን ይላቸዋል ወይም የህክምና ባለሙያዎች ፔሸንቶችን ያተነፋፈስ ስርዓታቸው ልክ ነው አይደለም የሚለውን ነገር የመጀመሪያ ቴስት የሚያደርጉት እንግዲህ ስቴቶስኮፕን በመጠቀም ፕሮሰሱም አስኩሌሽን እንለዋለን ማለት ነው። ኦኬ ከዛ መርመር የሚባለው እንግዲህ አንዩዥዋል የሆነ ሳውንድ ነው ብለናል። የአንዩዥዋል የሆነ ሳውንድ በስቴቶስኮፕ አምፕሊፋይ ይደረጋል ወይም ሳውንዱ ይጎላል ማለት ነው። ይጎላልና በጆሮአችን ልክ ኤርፎን እንደምናደርገው አይነት አድርገን ሰክተን ማዳመጥ እንችላለን። ከዛ በኋላ ስኬል ልንሰጠው እንችላለን። ከ1 እስከ 6 ያለ ስኬል አተነፋፈሱ ልክ ነው አይደለም የሚለውን ነገር አይደንቲፋይ ማድረግ እንችላለን ማለት ነው ጋይስ። እሱ ነው እዚህ ጋር የተቀመጠው ሐሳብ። ሌላኛው በዚህ ቶፒክ ውስጥ የምናየው ብለድ ፕሬሸር ነው ወይም የደም ግፊት እንለዋለን። Blood pressure is a force of the blood on the walls of the arteries. ምንድነው? የደም ግፊት ማለት simply force ነው። The force of the blood on the wall of the arteries. artery ማለት ደም ቀዳ የሚባለው የደም ስር ውስጥ ያለ ከፍተኛ የሆነ የደም የመገፋፋት ኃይል ነው blood pressure የምንለው ማለት ነው። It can be measured indirectly with an instrument is called ምን ተብሎ ይጠራል? sphygmomanometer ተብሎ ይጠራል። sphygmomanometer is an instrument used to measure the blood pressure. blood pressure measure ለማድረግ የምንጠቀምበት መሳሪያ ነው sphygmomanometer የምንለው ማለት ነው። sphygmomanometer ተብሎ ይጠራል። ኦኬ so a cuff with an air bladder is wrapped around the arm. A small pump is used to inflate the air bladder, thereby closing off the blood flow through the bronchial artery. እዚህ ጋር የተቀመጠላችሁ ሐሳብ ምንድነው? በቀላሉ ላስረዳችሁ because አብዛኞቻችሁ ለምሳሌ ሐኪም ቤት ሄዳችሁ ሊሆን ይችላል ወይም አጋጣሚውን አግኝታችሁት ሊሆን ይችላል። ስፊግሞማኖሜትር የምንለው ጀስት እንደሚደረገው ክንዳችን ላይ ይተቀለላል። የሆነ እንደ ጨርቅ አይነት ነገር ውስጡ ግን በአየር ሊሞላ የሚችል ነገር ነው። ይተቀለልና ማላጠቅ ያለው ይላጠቃል። ከዛ በኋላ ጀስት የሆነ ጫን የሚባል ነገር አለ። ጫን ሲደረግ ያጃችን ላይ የታሰረው ነገር እየተወጠረ በአየር እየተሞላ ይመጣና ወደ ታችኛው የእጃችን ክፍል ደም እንዳይሄድ ያግደዋል ሙሉ በሙሉ። ከዛ የሆነ ጫን ባልነው ቁጥር ምን እየሆነ ይመጣል? የብለድ ፕሬሸራችን ምን ያክል እንደሆነ ሜዠር እያደረገ ይመጣል ማለት ነው። ጀስት እንደ ሰዓት አይነት የምትዞር ሜዠር የምታደርግ ነገር አለች። ኤኒዌይስ እሱንም በስዕል ላሳያችሁ። ኦኬ ስፊግሞማኖሜትር ማለት ደግሞ እዚህ ላይ የተዘረዘሩት ነገሮች ናቸው። እዚህ ጋር የተዘረዘሩ ነገሮች ስፊግሞማኖሜትር ይባላሉ። እንግዲህ የተለያየ ናቸው እንደምታዩቸው ዲዛይናቸው የተለያየ ነው። አሁን መሰላችሁ የሚደረገው እንትኑ ሜዠር የሚያደርገው እንግዲህ ዲጂታልም ሊሆን ይችላል ዲያሎግም ሊሆን ይችላል። አንደኛ በቁጥር ራሱ ቁጥሩን የሚሰጠን፣ ሁለተኛ ደግሞ የሆነ የምትዞር ነገር አለች እሷን። ለምሳሌ እዚህ ጋር ይዩት። አሁን ይሄና እዚህ ጋር የምታዩት ይቺ ቀስቷ እየተሽከረከረች ነው የምታሳየን አይደለ? ኦኬ እሱ ማለት ነው።
ሌላኛው ታይፕ ደግሞ ጀስት ቁጥሩን የሚያነብልን ልክ እንደዛ አይነት ስዕል። ኤኒዌይስ ምንድነው የሚደረግ አልኳችሁ? ጀስት እዚህ የምታዩት ፓርት ለምሳሌ አንዱን ልክፈትና ላሳያችሁ። ኦኬ ይሄን ከፈትኩት። ከዛ ይሄ ፓርት እጃችን ላይ ይታሰራል። እጃችን ክርናችን ላይ ማለት ነው። ማነው ክንዳችን ላይ ከላይ ጡንቻ የምንለው ፓርት ላይ ይታሰራል። ይሄ ማላጠቂያ ነገር ነው። ይታሰርና አንድ ሙሉ ክብ ይታሰርና ይሄን ነገር ጫን ጫን ማለት ነው። እዚህ ጋር የምታዩትን ነገር ሶሪ ሌላ ውስጥ ገባው። ይሄን ጫን ጫን ስንለው በዚህ ውስጥ አየር እየተሞላ ይመጣል። አየር እየተሞላ ሲመጣ እዚች ጋር ሜጀር የምታደርገዋ ነገር እየዞረች ትሄዳለች። እስከ መጨረሻው ድረስ እንጫንና መጨረሻ ላይ ሪድ የሚያደርግልን ወይም የሚያነብልን ፓርት that is our blood pressure ያ የኛ የደም ግፊት ነው ማለት ነው። ስለዚህ የደም ግፊታችን ምን ያክል ነው ሜጀር ይደረጋል። ስለዚህ ህክምና ላይ ስንሄድ የመጀመሪያ ስራው የሚሆነው አንደኛ በስቴቶስኮፕ የልብ ምታችን ይደመጣል ወይም የማድመጥ ስራ ይሰራል። ሁለተኛ ነገር ደግሞ ብለድ ፕሬሸራችን ልክ ነው አይደለም የሚለው ነገር ይረጋገጣል ማለት ነው። እነዚህ መሳሪያዎችን ወይም ሲፍጎማኖሜትርን በመጠቀም ማለት ነው። ኦኬ እዚህ ጋር የተጠቀሰው ነገር እንግዲህ ዲቴሉ እንዴት አስረን ማዳመጥ እንደምንችል ነው። ከዛም each time the heart contracts the sound are heard እንግዲህ heart contract ባደረገ ቁጥር ሳውንዱ ይሰማል። A gauge on the sphygmomanometer measure the pressures exerted by the blood during the ventricular contraction እንግዲህ ብለድ ፕሬሸር ኤግዛክት ባደረገ ቁጥር ጌጁ አለ። ጌጁ ማለት የሚያነብልን ክፍል ነው፣ እንደ ሰዓት አይነቱ ማለት ነው። እሱ ሪድ ያደርጋል ወይም ያነባል ማለት ነው። this pressure is called systolic blood pressure ተብሎ ይጠራል። በምን ጊዜ ከሆነ በቬንትሪኩላር ኮንትራክሽን ወይም በኮንትራክሽን ጊዜ የሚደረገው የፕሬሸር አይነት ወይም የብለድ ፕሬሸር አይነት ሲስቶሊክ ምን እንለዋለን? ሲስቶሊክ blood pressure ይባላል። ሲስቶሊክ normal systolic blood pressure is less than 120 millimeter mercury now. Millimeter mercury is a unit used to measure the pressure. pressure measure ለማድረግ የምንጠቀምበት መለኪያ ነው ሚሊሜትር ሜርኩሪ ወይም አሃድ ነው። ኦኬ ዩኒት ነው ባጭሩ። blood pressure is measured with NSI units millimeters of mercury or mmHg ተብሎ ይነበባል። እንግዲህ NSI ዩኒት የሆነ መለኪያ ነው። ከዛ ደግሞ በቬንትሪኩላር ሪላክሴሽን ጊዜ ኦር በፊሊንግ ጊዜ የሚለካው ፕሬሸር ደግሞ ምን ተብሎ ይጠራል? ዲያስቶሊክ ብለድ ፕሬሸር ተብሎ ይጠራል ነው። አሁን ሲስቶሊክ ብለድ ፕሬሸር እና ዲያስቶሊክ ብለድ ፕሬሸር ብለን በሁለት እንከፍለዋለን ማለት ነው። ሲስቶሊክ በቬንትሪኩላር ኮንትራክሽን ጊዜ፣ ዲያስቶሊክ ደግሞ በምን ጊዜ ያለ? በቬንትሪኩላር ሪላክሴሽን ጊዜ ወይም ሪላክስ ሲያደርግና ኮንትራክት ሲያደርግ ሲስቶሊክ፣ ሪላክስ ሲያደርግ ደግሞ ዲስቶሊክ። ዲስቶል ምንድነው? ሲስቶል ምንድነው? እለይተነዋል። ስለዚህ እሱን ነው። ሶ ኖርማል ዲስቶሊክ blood pressure is less than 80 millimeter mercury. A systolic pressures of 120 millimeter mercury and a diastolic pressures of 80 millimeter mercury will be reported as 120 per 80. ስለዚህ እንዴት ተብሎ ይነበባል? አሁን እዚህ ጋር እስካሁን ድረስ ላትረዱ ትችላላችሁ። የደም ግፊቴ ስንት ነው ስትሉ 120 በ80 ይሏችኋል። 120 በ90 ሊሏችሁ ይችላሉ። 130 በመቶ ሊሏችሁ ይችላል። እንግዲህ አቬሬጁ 120 በ80 ነው የአንድ ኖርማል የጤነኛ ሰው ማለት ነው። 120 በ80 የሴትና የወንድ ዲፈረንስ አለው ባይዘወይ ፕሬሸሩ ማለት ነው። ግን እንደ አቬሬጅ 120 በ80 ግን 120 ምንድነው? 80 ምንድነው? አሁን ሚሊሜትር መርኩሪ እንደሆነ እኮ እናውቃለን። በሚሊሜትር መርኩሪ እንደሚለካ ፕሬሸር እንደሆነ እናውቃለን። ግን 120 ምንድነው? 80ስ ምንድነው ስንል ከዚህ በኋላ ማወቅ ይኖርባቸዋል። 120 ስንል ምኑን ነው? ሲስቶል ነው። ሲስቶል ብለድ ፕሬሸር ወይም በኮንትራክሽን ጊዜ ያለው ምን ፕሬሸር። ያ ማለት ኮንትራክት ሲያደርግ ልባችን ደም ይገፋል ማለት ነው። ፓምፕ ያደርጋል።
ፓምፕ ያደርጋል። ፓምፕ የሚያደርገውም ሌፍት ቬንትሪክል ነው። ሌፍት ቬንትሪክል ሪላክስ ሲያደርግ ደግሞ ብለድ ከሳምባችን ይገባል። የሚገባው በማን በኩል ነው? የሚገባው ደግሞ በሌፍት ቬንትሪክል በኩል ነው የሚገባው፣ በሌፍት ቬንትሪክል። ስለዚህ ሪላክስ ሲያደርግ ነው። እሱ ምን ይባላል? ዲስታል። ፕሬሸሩ ደግሞ ዲስቶሊክ ብለድ ፕሬሸር ምን ያህል ይለካል? 80 ሚሜ መርኩሪ። ስለዚህ 120 በ80 የሚለውን በዚህ መልኩ መረዳታችሁ መልካም ይሆናል ማለት ነው። ኦኬ አጌን the blood vessel blood vessels ምንድነው? የደም ስር የምንለው ማለት ነው። አውርተንበታል በእርግጥ blood vessels are the channels or conduits through which the blood is distributed to the body tissue. blood pressure is a way simply መንገድ ነው። ደም ከልብ ወደ ሰውነታችን ወይም ከሰውነታችን ወደ ልባችን የሚመለስበት blood vessels ተብሎ ይጠራል፣ ወይም የደም ስር ማለት ነው። The vessels make up two closed systems of tubes that begin and end at the heart. blood pressure የሚጀምረውም ከሀርት ነው፣ የሚያልቀውም ሀርት ላይ ነው፣ ዙሮ ማለት ነው። One system, the pulmonary vessel, transported blood from the right ventricle to the lung and back to the left artery. ኦኬ አሁን በቃላችሁ ልትይዟት የምትችሏት ነገር ምንድነው? ኦክሲጅኔትድ ብለድ ከሆነ ምንጊዜም ወደ ሳምባችን የሚገባው በሌፍቱ በኩል ነው። ሌፍቱ ደግሞ ከላይ በኩል ያለው ማን ነው? አርተሪየም ነው። አርተሪየምን ያገኝና ወደ ሌፍት ቬንትሪክል ይወርዳል። ሌፍት ቬንትሪክል ቲክ የሆነ ወል ስላለው ረጅም ርቀት መርጨት ይችላል። የሚረጨው ምን ሲሆን ነው? ኮንትራክት ሲሆን ነው። ኮንትራክት ሲሆን ደግሞ ምን ይፈጠራል ብለናል? እዚህ ጋር በኮንትራክሽን ጊዜ ሲስቶል ብለናል። ሲስቶል አገን ወደ ሳምባ የሚመለስበት ወይን ደግሞ ስናይ መጀመሪያ ማንን ያገኛል? ራይት አርቴሪየምን ያገኛል። ከራይት አርቴሪየም የሆነ ቫልቭ ያልፍና ራይት ቬንትሪክልን ያገኛል። ከሌፍት ቬንትሪክል ወደ ሳምባችን ይገባል ማለት ነው። ምን በማድረግ ነው? ኮንትራክት በማድረግ። ሪላክስ ሲያደርግ ግን ኦክሲጅን እንዲገባ ወይ ብለድ እንዲገባ ነው የሚያደርገው ማለት ነው። ስለዚህ ሲስተሙ በጣም ቀላል ሲስተም ነው፣ እንዳትወዛገቡበት። ኦኬ so transport blood from the right ventricle to the lung and back to the left atrium. the other system, the systematic vessel. እንግዲህ ሲስተማቲክ ቬዝል እና ፕሉሞናሪ ቬዝል የምንለው ፕሉሞናሪ በህርትና በሳምባ መካከል፣ ሲስተማቲክ ደግሞ በልብና በቦዲ መካከል ያለ ቬዝል ነው። ዛት ቬዝል ሜቢ አይዘር አርተሪ ኦር ቬንትሪ ቫይን ሊሆን ይችላል። ስለዚህ carry blood from the left ventricle to the tissue in all parts of the body and then return the blood through the right atrium. Besides own their structure and function, blood vessels are classified as artery, capillary and vein ብለን በሶስት እንከፍላቸዋለን። ስለዚህ አጠቃላይ እስካሁን እያወራን ያለውን ነገር መረዳት ከፈለጋችሁ እላይ ያሳያችሁን የህርት ፊገሩን በደንብ ተረዱት። በየት በኩል ገብቶ በየት ይወጣል የሚለውን ነገር በደንብ አናላይዝ አድርጉት። ያኔ እዚህ የምንዋራው ነገር በሙሉ ክሊር ይሆናል ማለት ነው። ኦኬ blood is a constantly circulating fluid providing the body with a nutrition, oxygen and waste removal. blood ማለት እንግዲህ ፈሳሽ ነው። ይህ ፈሳሽ ኮንቲኒየስ በሆነ ወይም ቀጣይነት ባለው መልኩ በሰውነታችን ውስጥ ይዘዋወራል። እንዲዘዋወር እንዲንቀሳቀስ የሚያደርገው ደግሞ ፓምፕ አለ። ይህም ፓምፕ ልባችን ነው። የሚዘዋወርበት መስመር ወይም መንገዱ ደግሞ ቬዝል ነው። ምን አይነት ቬዝል? the blood vessel. okay, blood is mostly liquid with numerous cells and protein suspended in it, making blood thicker than pure water. እንግዲህ በርካታ ሴሎችን ይዟል። ፍሉድ ሊኩዊዱ ሴሎችን ብቻ ሳይሆን ፕሮቲንም አለው። ይሄ ደግሞ ከውሃ ወይም ከፒውር ውሃ ወፈር እንዲል ወይም ቲከር እንዲሆን ያደርገዋል ማለት ነው። ስለዚህ the average person has 5 liters of blood.
አንድ ሰው አንድ አዳልት የሚባል ሰው በአቨሬጅ 5 ሊትር ያክል ብለድ አለው በሰውነቱ ማለት ነው። 5 ሊትር ብለድ ምን ማለት ነው? 5 ሊትርን አስቡት። ጀስት 2 ሊትር ውሃ አለ አይደለ? የ2 ሊትር ሃይላንድ ውሃ አለ አይደለ? እሱንና 1 ሊትር ጨምሩ። ኖ 2 ሊትር ውሃና 1 ሊትር ውሃ አድርጉት። ምን ያህል እንደሚከብድ ማለት ነው። ኦልሞስት 5 ኪሎ ግራም ማለት ነው። ኦኬ 5 ኪሎ ግራም ያክል በማለት ፈሳሽ ነው፣ በሊትር ነው የሚለካው። ግን የሊትር ወደ ማስ ብንቀይረው ማሱ ምን ያክል ነው ብንለው ኢስ ኦልሞስት 5 ኪሎ ግራም ያክል። ምክንያቱም 2 ሊትር ውሃ እዚህ ጋር መጠንቀቅ ያለባችሁ ነገር ኪሎ ግራምን እና ሊትር እንዳለምታታባችሁ። 5 ሊትር ውሃ ከ5 ኪሎ ግራም ውሃ ጋር እኩል ነው። እዚህ እያወራን ያለነው ግን ስለ ብለድ ነው። ግን አፕሮክሲሜትሊ ብለድንና ውሃን ተመሳሳይ ነው ብለን ብንወስድ 5 ሊትር ያክል ብለድ ማለት 5 ኪሎ ግራም ያክል ብለድ ማለት ነው። ስለዚህ ክብደቱን ለመንገር ያክል ነው የዚህ 5 ኪሎ ግራም ያልኩት እንጂ እዚህ ጣልቃ መግባት ኖሮበት አይደለም። ኤኒዌይስ አንድ ሰው በአቬሬጅ 5 ሊትር ያክል ብለድ በሰውነት ውስጥ አለ ማለት ነው። ብዙ ነው ማለት ነው 5 ሊትር ማለት። ኦኬ liquid is called the plasma makes up about half of the contents of the blood. ፕላዝማ የሚባለው እንግዲህ የብለድን ግማሹን ክፍል ይይዛል። Plasma contains proteins that help the blood to clot, transport substances through the blood, and perform other functions. የፕላዝማ ዋና አገልግሎቱ ምንድነው? ብለድን ክሎት ማድረግ ነው። በሰውነታችን ውስጥ አጋጣሚ ማነው ሰውነታችን የሆነ ነገር ነክቶት ቢቆረጥና መፍሰስ ቢጀምር ወደ ውጭ ከተወሰነ ደቂቃ በኋላ ይዘጋል ወይም ይደርቃል። እሱን የሚያደርገው ፕላዝማ የተባለ የደማችን ክፍል ነው ማለት ነው። ኦኬ እንግዲህ ተዝቀደም እንዳወራ ነው ብለድ ሴሎቹ 3 ናቸው። ዋይት ብለድ ሴል፣ ሬድ ብለድ ሴል እና ፕላዝማ። ፕላዝማው ለብለድ ክሎቲንግ ነው የሚያገለግለው። ዋይት ብለድ ሴል ደግሞ ሶልጀር ወይም በሽታን መከላከል ነው፣ ኢሚዩን ሲስተም ጋር ነው የሚሰሩት። Blood plasma also contains glucose and other dissolved nutrients. About half of the blood volume is composed of the blood cells. እንግዲህ ብለድ ውስጥ አብዛኛው ከግማሽ በላይ የሚሆነው በብለድ ሴሎች የተሞላ ነው ማለት ነው። ኦኬ ሰው ክሊር እየሆነላችሁ እንደሆነ ተስፋ አደርጋለሁ። ያልገባችሁ ሐሳብ ካለ ግን ኮሜንት ሴክሽን ላይ የችኛይቱ ፓርት አልገባችኝም ይደገምልን ማለት ትችላላችሁ። አትሊስት ባልደግምላችሁ እንኳን የጠየቀኝ ልጅ ወይም የጠየቅሽ ልጅ ቴሌግራም ጋር ግሩፕ አለን። ግሩፕ ጋር በቮይስ ልመልስላችሁ እችላለሁ ማለት ነው። ቴሌግራም ግሩፕ ላይ Ethiopian ኦንላይን ኤጁኬሽን የሚል ቻናል የቴሌግራም ቻናል እና ባየማት የሚል በተደጋጋሚ እየነገርኳችሁ ነው። እሱ ጋር ቴሌግራም ግሩፕ አለ ወይም እዚህ ዲስክሪፕሽን ቦክስ ላይ ምሳሌ እዛ ላይ ገብታችሁ ይህ ፓርት እኮ አልገባኝም ይሄን ስሰራ ብላችሁ ክሊር ይጠይቁኝ የመመልስና የማብራሪያ ይሆናል ማለት ነው። ሌላው ብለድ ኮምፖነንቶች እኔ ኖርማሊ 7 to 8% of the human body weight comes from the blood. እንግዲህ ከ7 እስከ 8% ያክል የሰውነታችን ክብደት የሚመጣው ከደማችን ነው። ቢኮዝ ደማችን 5 ሊትር ያክል ነው። 5 ሊትር ደግሞ አፕሮክሲሜትሊ ወደ 5 ኪሎ ግራም ያክል ነው ማለት ነው። 5 ኪሎ ግራም እንግዲህ የሰውነታችን 5 ኪሎ ግራም ማለት ወደ ፐርሰንት ሲቀየር ከ7 እስከ 8% of our weight ነው እንደማለት ነው። This essential fluid carries out the critical functions of transporting oxygen and nutrients to our cells and getting rid of carbon dioxide, ammonia and other waste products. በአጭሩ በሰውነታችን ውስጥ ያለው ደም አገልግሎቱ ኦክሲጅንን ከሀርት ወደ ተለያዩ ቦዲ ክፍሎች ትራንስፖርት ማድረግ ከዛም በተጨማሪ ካርቦን ዳይኦክሳይድ ወይም የተቃጠለ አየር እና ሌሎች ውስጥ ፕሮዳክቶችን ከሰውነታችን ወደ ልብ መመለስ ነው። In addition, it plays a vital role in our immune systems and in maintaining relatively constant body temperature. ሌላኛው ደግሞ የደማችን ስራ ምንድነው ካል ኢሚዩን ሲስተም ስፔሻሊ the white blood cell የሚባል ወይም ቲ ሴል የሚባል አለ። እሱ ሴል ሰውነታችን ውስጥ የተለያዩ በሽታዎች ሲመጡ እነሱ ጋር ፋይት ማድረግና ሰውነታችንን ከበሽታ ነፃ ማውጣት ነው ስራው። ስለዚህ ከኢሚዩን ሲስተም ጋር ስራ ይሰራል ማለት ነው። ከዛ በተጨማሪ ደግሞ ኮንስታንት የሆነ ቦዲ ቴምፕሬቸር እንዲኖረንም ያደርጋል። ኦኬ ከዚህ ቀደም እንደነገርኳችሁ ለምሳሌ አርምፒታችን አካባቢ ላይ ነው ብዙ ጊዜ ሙቀት መጠን የሚለካው አይደል?
እዛ አካባቢ ያለው ሙቀት መጠን ከሌላው እግራችን ድረስ ካለው ልክ ሙቀት ጋር ተመሳሳይ እንዲሆን ግዴታ ደም በትክክል መዘዋወር መቻል አለበት። ደም መዘዋወር ሲያቆም ግን ለምሳሌ የሆነ ሰው እየሞተ ባለበት ሰዓት እየሞተ ማለት ጀስት የሆነ የለም መጨረሻዋ ሊሞት መጨረሻዋ ታይም ላይ ሲደርስ ከእግሩ አካባቢ ነው እየደረቀ የሚመጣው ወይም እየቀዘቀዘ የሚመጣው። ስለዚህ ደም ወደ ሩቅ እግራችን ማለት ከልባችን በጣም የሚርቀው ክፍል ነው። ወደ እግራችን አይረጭም ማለት ነው። አልተረጨም ማለት እየቀዘቀዘ መጣ ማለት ነው። ከዛ እያለ ትንሽ የሙቀት ልባችን አካባቢ ላይ ተቀራለች። ልባችን ላይ ያለው ሙቀት ሙሉ በሙሉ ሲጠፋ ወር ወርድ ላይድ ሙተናል ማለት ነው። Blood is highly specialized tissue composed of more than 4000 different kinds of components. Three of the most important ones are እንግዲህ ብለድ ሃይሊ ስፔሻላይዝድ የተደረገ ቲሹ ነው ወይም ብለድ ቲሹ ማለት ነው። ወደ 4000 የሚደርሱ ኮምፖነንቶች አሉት። ከነዚህ መካከል ሶስቱ ዋና ዋና የሚባሉት ግን እነማን ናቸው? the red blood cell which carry oxygen to the tissue, the white blood cell which fights infection, the platelets a smaller cell that helps the blood clot. ቀደም ላይ ፕላትሌትን ፕላዝማ ስንል የነበረው ማለት ነው። ፕላዝማ ጀስት ፈሳሹ ፓርት ማለት ነው። ፕላዝማ ማለት ፈሳሹ ፓርት ነው። ሌሎቹ they are not fluid አይደሉም። እዚህ ጋር ለምሳሌ red blood cell white blood cell ስንል red blood cell ላይ ታችሁ አትሆን የሆነች ክብ የመሰለች ነገር እዚህ መጽሐፋችሁ ላይ ዩኒት 5 የሚለው ላይ ከላይ ያለው ፓርት ስዕሉን ካያችሁት ጀስት ክብ የሆነች ከረሜላ የመሰለች ቅርጽ ያለቻት እንደዚህ አይነት ነገር ነው። ሰው ፕላዝማ የሚባለው ፈሳሹ ክፍል ነው። ፕላትሌት እንግዲህ አብሮ የደም ክፍል ነው። ምንድነው የሚያገለግለው? it's used to clot our blood ደማችን እንዲረጋ ማድረግ ነው። ኦኬ ሌላው red blood cell ኦልሬዲ ከላይ ብለናል። ለአራት አደረጋቸው። ሶስቱ እንግዲህ the red blood cell, the white blood cell እና the platelet ነው። እዚህ ጋር የተደገመ ነው። ኦኬ እዚህ ጋር እንግዲህ red blood cell ብናይ መጀመሪያ it's also called ኤሪትሮሳይት ተብሎ ይጠራል። ኤሪትሮሳይትስ are relatively large microscopic cell without the nucleus የሚባል ነገር የለውም ነው የሚለው እና red blood cell እንግዲህ ከ40 እስከ 50% ያክለውን ይይዛል ማለት ነው። የደማችንን ከ40 እስከ 50% ያክል የሚይዘው the red blood cell ነው። Then they transport oxygen from the lung to all of the living tissue of the body and carry away carbon dioxide. እንግዲህ ኦክሲጅንን ከሳምባ ወደ ተለያዩ የሰውነታችን ክፍል ይቀበላል ወይም ይዞ ይሄዳል። ከሰውነታችን ደግሞ ካርቦን ዳይኦክሳይድን ይዞ ወደ ሳምባ ይመለሳል ማለት ነው። ስራው እሱ ነው። Then the red cells are produced continuously in our bone marrow from the stem cells at rate of about 2 up to 3 million cells per second. red blood cell ነው የሚመረተው ካል መቅኒ የሚባል ወይም ቦን ማሮ የሚባል አጥንታችን ውስጥ አለ። ምናልባት የስጋ ስትበሉ ወይም የበግም ፍየላ ስጋ ስትበሉ አጥንት ላይ ውስጥ ላይ ጀስት የሆነ የሚመጠጠው ፓርት that is the bone marrow ይባላል ወይም መቅኒ የምንለው ክፍል ማለት ነው። እሱ ጋር እንግዲህ በሰከንድ ከ2 እስከ 3 ሚሊዮን red blood cells ይመረታሉ ማለት ነው። ሆሞግሎቢን የሚባል ነገር አለ። ሆሞግሎቢን containing iron ማለት ነው። አይረን የያዘ ነው። it's a gas transporting protein molecules that make up 95% of the red blood cell. የቀይ የደም ሴልን 95% ያክል የሚይዘው ሆሞግሎቢን የሚባለው ነው። ይህ ሆሞግሎቢን እንግዲህ አይረን containing ወይም the red pigment የሚባለው ነው። አገልግሎቱም ጋዝን ትራንስፖርት ማድረግ ነው ማለት ነው። people who are they anemic generally have a deficiency in red cells and subsequently free fatigue due to the shortage of oxygen. ወይም እዚህ ጋር አሚኒክ ስንል ቀለል ላድርግላችሁ የሆሞግሎቢን እጥረት ወይም የአይረን እጥረት ማለት ነው በሰውነታችን ምን ተብሎ ይጠራል? አኒሚያ ይባላል። አኒሚያ ወይም የደም ማነስ ማለት ነው። የደም ማነስ ማለት ዝቅተኛ የሆነ red blood cell በሰውነታችን ውስጥ መኖር ማለት ነው። ደም እኮ አለን፣ ሙሉ ደም ሊኖረን ይችላል፣ 5 ሊትር ሁላ ሊኖረን ይችላል። ግን ከ40 እስከ 50% የሚሆነው ቀይ የደም ሴል ስለሆነ የሱ እጥረት ካለ በሰውነታችን ውስጥ የደም ማነስ ወይም አኒሚያ የሚባል በሽታ ይይዘናል ማለት ነው። ኦኬ እሱ ደግሞ ለሾርቴጅ ኦፍ ኦክሲጅን ያጋልጠናል። ሾርቴጅ ኦፍ ኦክሲጅን
ካጋለጠን ምክንያቱም ኦክሲጅን ትራንስፖርት የሚደረገው በሬድ ብለድ ሴል አማካኝነት ስለሆነ የሬድ ብለድ ሴል እጥረት ከገጠመ ኦክሲጅን በትክክል መተላለፍ አይችልም ማለት ነው። ስለዚህ የኦክሲጅን እጥረት በሰውነታችን ውስጥ አጋጠመ ማለት የማዞር ነገር ይፈጠራል። አዙሮን እንወድቃለን። ብዙ ጊዜ የደም ማነስ ያለባቸው ሰዎች አዙሯቸው ሲወድቁ ምናምን ልታዩት ትችላላችሁ። that is the reason. The red colors of the blood is primarily due to the oxygenated red cell. እንግዲህ ከ40 እስከ 50% የሚደርሰው ቀይ የደም ሴል ስለሆነ ነው ደማችንም ቀይ ሊሆን የቻለበት ዋነኛ ምክንያት ማለት ነው። Human fatal hemoglobin molecules differ from those produced by the adult in the number of amino acid chain. Fatal hemoglobin have 3 chains, while adult produce only 2. እያለ እዚህ ጋር ዲቴሉን ነገር ያወራላችሁ። እንግዲህ እኔ ለመከራችሁ የምችለው ነገር ከዚህ ቶፒክ በጣም ዲቴል የሆነ ነገር ስለሆነ ኢምፖርታንት ነገሮችን ያዙ። የደም ሴሎች ምን ናቸው? ሬድ ብለድ ሴል፣ ዋይት ብለድ ሴል፣ ፕላትሌት። የሬድ ብለድ ሴል ተግባር ምንድነው? ዋይት ብለድ ተግባሩ ምንድነው? ፕላትሌት ተግባሩ ምንድነው? ሬድ ብለድ ሴል የት ይመረታል? ምን ያክል አማውንት አለ? ኦኬ፣ በምን ያህል መጠን በሰከንድ ውስጥ ይመረታል? ምናምን የሚለውን ነገር ያዙ። ከዛ ውጭ ስር በጣም ዲቴል ከገባችሁ ሞር እየተወሳሰበባችሁ ሊሄድ ይችላል እላችኋለሁ። ኦኬ፣ ሬድ ብለድ ሴል አዳፕሽን ፎር ኤፊሽንት ኦክሲጅን ትራንስፖርቴሽን። RBC or simply red blood cell have a nucleus at the young stages and lose its nucleus when matured. ቀደም ላይ red blood cell nucleus የሚባል ነገር የለውም ብለን ነበር። without nucleus የሚል ነገር አለ እዚህ ጋር is a large microscopic cell without nucleus. ስለዚህ without nucleus ያልነው መቼ ነው ካል መጀመሪያ ላይ at young stage nucleus ነበረው and lose its nucleus when matured ወይም መብሰል ማደግ ስንጀምር እሱን ነገር እናጣለን ማለት ነው። ኦኬ፣ not having a nucleus mean that there is more space inside for the hemoglobin, so each red blood cells can carry more oxygen. እዚህ ጋር young stage እና mature stage ስንል እኛ ጋር አይደለም። አንድ መገንዘብ ያለባችሁ ነገር እኛ ጋር አይደለም። ደም ያው ልጅም ሆነንም አዋቂም ሆነንም ስራው ተመሳሳይ ነው። ጀስት 20-30 ዓመት ሲሆነን እና 4-5 ዓመት እያለን ደማችን ስራው ተመሳሳይ ነው። ስለዚህ እኛ ያንግ ስለሆነ ምናምን ሳይሆን ደም ነው። ደም እንግዲህ ከ2 እስከ 3 ሚሊዮን በቦን ማሮ ይመረታል። ተመርቶ መጥቶ ማቹሪቲ ወይም ለስራ በቂ መሆን መቻል ማለት ነው። ማቹሪቲ ያንግ ስቴጅ ወዲያው እንደተመረተ ማለት ነው። ስለዚህ ወዲያው ሲመረት ኒኩለስ ነበር፣ ግን ማቹርድ ሲሆን ኒኩለሱን ያጣል ማለት ነው። ኒኩለሱን ያጣ ማለት ላርጅ ሰርፌስ ኤሪያ ያለው ማለት ነው በውስጡ። ስለዚህ ከፍተኛ የሆነ ሆሞግሎቢን የመሸከም እድል አለው። ላርጅ የሆነ ሆሞግሎቢን አለ ማለት ደግሞ ብዙ ኦክሲጅንን መሸከም ይችላል እንደማለት ነው። ሼፑ ደግሞ ባይኮንኬቭ ሼፕ ነው። ባይኮንኬቭ ሼፕ gives is a large surface area for gaseous diffusions than a flat discs of the same volume. እንግዲህ ባይኮንኬቭ የሆነ ቅርጽ አለው። ባይኮንኬቭ ቅርጽ መኖሩ ደግሞ ላርጅ ሰርፌስ ኤሪያ እንዲኖረው ስፔሻሊ ጋዝን ዲፊውዝ ለማድረግ ከፍላት ዲስክ ቅርጽ አንጻር ስናየው ባይኮንኬቭ ሼፕ መኖሩ ጠቀሜታ አለው ይለናል። very thin cell surface membrane enables oxygen and carbon dioxide can diffuse in and out rapidly. ሌላ ምን አይነት ነገር አለው? very thin የሆነ ሴል ሰርፌስ ሜምብሬን አለው። እነዚህ ባህሪያቶቹ ናቸው። ያ ማለት ሬድ ብለድ ሴል አዳፕቴሽን ፎር ኤፊሽንት ኦክሲጅን ትራንስፖርቴሽን ኤፊሽንት የሆነ ወይም በቂ የሆነ ኦክሲጅን ትራንስፖርት ለማድረግ ምን መሆን መቻል አለበት? አንደኛ ኒኩለስ መኖር የለበትም፣ ምክንያቱም ላርጅ ሰርፌስ ኤሪያ እንዲኖረውና ሆሞግሎቢን በመጠኑ እንዲበዛ ከዛ ብዙ የሆነ ኦክሲጅን ትራንስፖርት እንዲደረግ። ሁለተኛ ባይኮንኬቭ የሆነ ሼፕ፣ እሱ ደግሞ ላርጅ ሰርፌስ ኤሪያ ኑሮት ለጋዜስ ዲፊውዥን ከፍላት ዲስክ አንጻር የተሻለ ነው ይለናል። ሌላው ደግሞ very thin surface membrane መኖሩ ደግሞ ኦክሲጅን እና ካርቦን ዳይኦክሳይድ በቀላሉ ዲፊውዝ እንዲደረግ in and out ማለት ነው፣ ለሱ ያገለግላል። and again flexible cell surface membrane መኖሩስ allow it to squeeze along the narrowest blood capillaries። ያ ማለት እዚህ ጋር allow it to squeeze along the narrowest blood capillary ማለት ጀስት እንዲጫን ወይም ምንድነው የሚባለው
ለመግፋት ወይም ለመጨመር እንዲረዳ ነው። በብለድ ካፒላሪዎች ላይ ስፔሻሊ ቀጫጭን የሆኑ ብለድ ካፒላሪዎች አሉ። በእነሱ ፑሽ ተደርጎ ብለዱ እንዲወጣ ለማድረግ ይረዳል አይነት ነገር ነው የሚለው። ስለዚህ ሬድ ብለድ ሴልን በዛው ተገንዘቡት፣ ተረዱት ማለት ነው። the white blood cell ወይም ነጭ የደም ሴል ምን ይባላል? ሊኮሳይት ተብሎ ይጠራል። ሊኮሳይት ብለን እንጠራዋለን ሌላኛ ስሙ ማለት ነው። ስለዚህ the white blood cell or leukocyte exists in variable numbers and types but make up a very small part of the blood volume. It normally exists among only about 1% in the healthy people. እንግዲህ ነጭ የደም ሴል ቫሪ ሊያደርግ ይችላል፣ ግን በአቬሬጅ 1% ያክሉን ነው የሚይዘው ማለት ነው። አስቡት፣ በጣም ትንሽ ፓርት ነው ማለት ነው 1% ማለት። so leukocytes are not limited to blood. They occur elsewhere in the body as well. Most noticeable in the spleen, liver and lymphatic glands. እንግዲህ እነዚህ ዋይት ብለድ ሴል የሚባሉት ወይም ሊኮሳይት የሚባሉት ደም ውስጥ ብቻ አይደለም ያሉት፣ እዚህ ጋር የተጠቀሱ ኦርጋኖች ላይም አሉ። ስፕሊን፣ ሊቨር እና ሊምፌክ ግላንድ ላይ እንደሚገኙ ይነግረናል። Most are produced in our bone marrow from the same kind of stem cells that produce red blood cell. እንግዲህ አብዛኞቹ ዋይት ብለድ ሴሎች የሚመረቱት ልክ የቀይ የደም ሴል ከቦን ማሮ ስቲም ሴል ከሚባለው ክፍል እንደሚመረተው ሁላ ዋይት ብለድ ሴልም ከቦን ማሮ ስቲም ሴል ውስጥ ነው የሚመረቱት ማለት ነው፣ ግን በመጠን ትንሽ በሆነ ወይ ማለት ነው። Others are produced in the thymus gland which is at the base of the neck. አይታችኋል። አብዛኞቹ ከየት ይመረታሉ? ከቦን ማሮ ከስቲም ሴል ማለት ነው። ሌሎቹ ደግሞ ከየት ይመረታሉ? ታይመስ ከሚባል ግላንድ ውስጥ። ይህ ታይመስ የሚባለው ግላንድ ከአንገታችን ስር አካባቢ ላይ ነው የሚገኘው። white blood cells also called lymphocytes are the first responder to our immune system. ነጭ የደም ሴል እንግዲህ በኢሚዩን ሲስተም ወይም በሽታን የመከላከል አቅማችን ላይ ቀዳሚውን ሚና የሚጫወቱት እነሱ ናቸው። They seek out, identify and bind to align proteins on bacteria, virus and fungi so that they can be removed. እንግዲህ ስራቸው ምንድነው? አዳዲስ የሆነ ጂን ወይም አዳዲስ የሆነ አላይን ማለት ያልተለመደ እንግዳ የሆነ ፕሮቲን ወደ ሰውነታችን ሲመጣ ያን ፕሮቲን የባክቴሪያ ሊሆን ይችላል፣ የቫይረስ ሊሆን ይችላል፣ የፈንጊ ሊሆን ይችላል፣ እሱን ነገር በመፈለግ በመክበብ በማጥቃት ሪሙቭ ማድረግ ማስወገድ ነው። Other white blood cells called granulocyte ይባላል፣ ሌላኛው granulocyte and macrophages የሚባል ደግሞ ሌላኛው ነው። Then arrive to surrounded and destroy the alien cell. አንዳንድ white blood ሴሎች እንግዳ የሆነ ወይም አላይን የሆነ ፕሮቲንን ባክቴሪያ፣ ቫይረስ፣ ፈንጊ የት እንዳለ ይፈልጋሉ፣ ሲካውት ያደርጋሉ፣ አይደንቲፋይ ያደርጋሉ። ሌሎች የዋይት ብለድ ሴል አይነቶች ደግሞ ግራኑሎሳይት እና ማክሮፋገስ የሚባለው የዋይት ብለድ ሴል አይነት ደግሞ ቦታው ላይ ቫይረሱ ወይም ባክቴሪያ ወይም ፈንገሱ አለበት ቦታ ላይ ይሄዱና በመክበብ ዲስትሮይ ያደርጉታል፣ ያጠፉታል ማለት ነው። ስራቸው ነው። ሰው ኢሚዩን ሲስተም ላይ ከፍተኛ ስራ ይሰራሉ ማለት ነው። Have the function of getting rid of died or dying blood cells as well as foreign matter. An individual white blood cells usually only last for 80 up to 30 hours before they are removed. ምንድነው የሚለው? individual white blood cells usually only last for እንግዲህ እነዚህ እያንዳንዱ white blood cells ፋይት ስለሚያደርጉ ይሞታሉ። የመቆየት እድሜያቸውም ከ18 እስከ 36 ሃወር ድረስ ነው። ኦኬ ሪሙቭ ይደረጋሉ ማለት ነው። ከዛ በኋላ though some types live as much as a year፣ አንዳንዶቹ ደግሞ አመታት ያክልም ሊቆዩ ይችላሉ። ግን most of the time ከ18 እስከ 36 ሰዓታት ያክል ይኖራሉ። አንዳንዶቹ እስከ አመታት ድረስ ሊቆዩ ይችላሉ ማለት ነው። There are several different kinds of white blood cells.
ዘቱ ኢምፖርታንትስ አር ዋና ዋናዎቹ እዚህ ጋር ተጠቅሷል፣ ግን በርካታ የዋይት ብለድ ሴል አይነቶች አሉ። የመጀመሪያው ኒውትሮፊልስ የሚባል ነው። ኒውትሮፊልስ a white blood cell that have lobed ኒኩለስ ያለው ነው የኒውትሮፊልስ የሚባለው። ሌላኛው ሊምፎሳይት ነው። a white blood cell that are smaller than neutrophils and which have a large nucleus that takes up most of the cell። እዚህ ጋር ሎብድ የሆነ ኒኩለስ አለው ይላል። ሎብድ ማለት ጅስት የሆነ ምንድነው የሚባለው የጉትቻ ማንጠልጠያ የመሰለ ነገር እንደዛ አይነት ቅርጽ ያለው ማለት ነው ኒኩለስ። ስለዚህ ኒውትሮፊልስ እንደዛ አይነት ነው። ሊምፎሳይት የሚባሉት ደግሞ they are smaller than the lymphocyte ከሊምፎሳይት ያንሳሉ፣ ግን ላርጅ የሆነ ኒኩለስ ነው ያላቸው። የላርጅ የሆነ ኒኩለሱ ሞስት ሰርፌስ ኤሪያውን ወይም ሞስት ቦታውን የሚይዝ ነው የሚሸፍን ነው ማለት ነው። ስለዚህ ዋይት ብለድ ሴል በዚህ መልኩ ትረዳላችሁ። ቀጥሎ ማን ይቀረናል? the platelets also known as thrombocyte ይባላል። thrombocytes that are tiny cell fragments without a nuclei ኒኩሊም የላቸውም ፕላትሌቶች enclosed in a membrane. Platelets play an essential role in blood clotting ወይም ደምን በማድረቅ ወይም እንዳይፈስ በማድረግ ከፍተኛ ስራን ይሰራሉ። እነማን? ፕላትሌቶች ማለት ነው። clotting has two important functions ሁለት ኢምፖርታንት ፋንክሽኖች አሉት። ግን ሁለት ኢምፖርታንት ፋንክሽን ብሎ የጠቀሰው በርካታ ነገር። አንደኛው it helps to stop blood from flowing out of the damaged vessel እንግዲህ በተጎዳ የደም ስር አማካኝነት ወደ ውጭ እንዳይወጣ ስቶፕ ማድረግ ነው ወይም እንዳይፈስ ማድረግ ነው የመጀመሪያው ተግባር። ሁለተኛ it prevents disease causing pathogen microorganisms like virus bacteria from getting into the body። አሁን ደማችን ላይ ወይም የሆነ ብለድ ሴል ቬዝል ተቆርጦ በዛ ደም ይፈሳል። በዛ ክፍተት ያገኙ ማይክሮ ኦርጋኒዝሞች ላይ እንደ ቫይረስ እና ባክቴሪያ እንዳይገቡ ይከላከላል። ማን? ፕላትሌትስ ወይም ትሮምቦሳይት። they collect where the damaged blood vessels in linking bloods and from the temporary plaque by combining with a fibers of collagen a proteins of blood vessel wall። በአጭሩ እንደሚያደርጉት መሰላችሁ የደም ስራችን ሲቆረጥ ደም ወደ ውጭ እንዳይወጣ በማድረግ በዛው በነበረበት ወይ እንዲንቀሳቀስ ወይም እንዲጓዝ የማድረግ ስራ ይሰራሉ ማለት ነው። ኦኬ። ከዛ በተጨማሪ they release an enzyme that sets off a chain of chemical reaction in the blood. The result of this reaction is changed fibrinogen a soluble plasma protein into a network of insoluble fibrin threads. This network of fibrin threads then plug into the cut and clot the blood ይላል። ባጭሩ ይሄ ፋይብሮኖጀን የሚባለው ፋይበር ነው ወይም ትሬድ ወይም ኔትወርክ ኦፍ ፋይበር ትሬድ ነው ደማችን እንዳይፈስ ወይም ብለድን ክሎት ሊያደርገው የሚችለው የፕላትሌት ክፍል ማለት ነው። ኦልሞስት ወደ መጨረሱ እየገባን ነው። እንግዲህ ብዙ ታይም ተጠቅም ያለው ነው፣ ግን በጣም ረጅም የሆነ ክፍል ስለሆነ ነው። እንግዲህ በሁለት ክፍል አይተነውም ሊያልቅ አልቻለም። እዚህ ጋር እንግዲህ ሴል ታይፕ አለ፣ የተጠቀሱ ሴል ታይፕ አለ። ሬድ ብለድ ሴል ወይም ኤሪቶሳይትስ ይባላሉ። ሊኮሳይት ደግሞ ዋይት ብለድ ሴል አሉ፣ እዚህ ጋር እንደምታዩቸው ነው። ፕላትሌቶች ደግሞ እዚህ ጋር አሉ። ዜን ነምበራቸውን ስናይ ሬድ ብለድ ሴል ወይም አርቢሲ ከ5 እስከ 6 ሚሊዮን ያክል ነው። የመቆየት እድሜያቸው 120 ዳይ ነው ወይም 120 ቀን ማለት ነው። ኦልሞስት 4 ወር አካባቢ ማለት ነው። ፋንክሽናቸው ኦክሲጅን እና ካርቦን ዳይኦክሳይድን ትራንስፖርት ማድረግ ነው። ዋይት ብለድ ሴል ደግሞ ከ5000 እስከ 10000 ያክል ነው ብዛታቸው። ጊዜያቸው ደግሞ እድሜያቸው ከ18 እስከ 36 ሃወር ነው። ሰም ካን ሰርቫይቭ ሎንግ አስ ኤ አንዳንዶች እስከ አመታት ያክል ሊቆዩ ይችላሉ ወይም አንድ አመት ያክል ሊቆዩ ይችላሉ። ስራቸው ምንድነው? ዲፌንስ ኤንድ ኢሚዩኒቲ ነው። ዲፌንስ ነው ወይም በሽታ መከላከል ነው የነጭ ደም ሴል ተግባር። ኤንድ ፕላትሌት የሚባለው ሶስተኛው የደም ክፍል ደግሞ ከ250,000 እስከ 400,000 ያክል ይበዛሉ። ከ9 እስከ 10 ቀናት ነው እድሜያቸው፣ ከ9 እስከ 10 ቀን ድረስ። ከዛ ዴድ ይሆናሉ ማለት ነው። ተግባር ብለድ ክሎቲንግ።
ስለዚህ ይህን ቴብል ተረዳችሁት። እስካሁን ስናወራ የነበረው ነገር ይሄ ነው ማለት ነው ጋይስ። በመጨረሻም ፕላዝማ የሚለውን ፓርት እና እንጨርሳለን ማለት ከብለድ ግሩፕ ከሚለው ቶፒክ በኋላ ብለድ ዶኔሽን የሚባል አለ። ከዛ ደግሞ ሊምፋቲክ ሲስተም አለ። እስካሁን circulatory ሲስተም ነው ስናይ የነበረው። ሊምፋቲክ ሲስተም ስላለ እሱ ጋር አብረን የምናየው ይሆናል ማለት ነው። ያ ማለት ሲሪየስ ሆናችሁ ፓርቱን በደንብ እየተከታተላችሁ ከሆነ ችግር የለውም፣ ግራ አትጋቡ። አሁን በአጋጣሚ አንድ ቪዲዮ ብቻ እየደረሰላችሁ ሌላው ሳይደርስ ከቀረ ነው ችግሩ። ኤኒዌይስ ፕላዝማ is a yellow tinted watery sugar, fat, protein and salt fluids that transport red blood cell, white blood cell and platelet. ፕላዝማ የምንለው እንግዲህ it's white ማን ነው yellow color ያለው ውሃን፣ ሱገርን፣ ፋትን እና ፕሮቲን እንዲሁም ሳልት ፍሉድን የያዘ ነው። አገልግሎቱም አርቢሲን፣ ደብሊውቢሲን እና ፕላትሌቶችን ትራንስፖርት ማድረግ ነው፣ ከቦታ ቦታ ማንቀሳቀስ ማለት ነው። ፕላዝማ ሜካፕስ 55% of our blood volume። እንግዲህ አጠቃላይ የደማችን 55% የሚደርሰውን የሚይዘው ፕላዝማ የሚባለው ነው ማለት ነው። ተግባሩ ምንድነው? ፕሮቫይድ ኒውትሪየንትስ ቱ ዘ ሴል while also removing metabolic waste። ባጭሩ እንደሚያደርገው ኒውትሪየንቶችን ወይም ግሉኮስ ሊሆን ይችላል ወደ ሴል መውሰድ፣ ከዛ ሜታቦሊክ ዌስት ፕሮዳክቶችን ደግሞ መመለስ ማለት ነው። and blood clotting factors carbohydrate, lipid, vitamin, minerals, hormones, enzymes, antibodies and other proteins are all found in it። ሁሎችም ነገሮች አሉ። ምክንያቱም የፕላዝማ የምንለው ሶስቱን የደም አይነቶችን ይዟል። ሬድ ብለድ ሴል፣ ዋይት ብለድ ሴል፣ ፕላትሌት። ከዛ በተጨማሪ ዋተር ይዟል፣ ሱገር ይዟል፣ ፋት ይዟል፣ ፕሮቲን ይዟል፣ ካርቦሃይድሬትን ሁላ ሳይቀር ይዟል። ስለዚህ ብለድ ክሎት ለማድረግም ያገለግላል ቢኮዝ ፕላትሌት በውስጡ ስላለ። ኒውትሪየንት እና ዌስት ፕሮዳክቶችን ትራንስፖርት ያደርጋል። ለምን ካል ሬድ ብለድ ሴል በውስጡ ስላለ። ኦኬ ከዛስ include some of every protein generated by the body. So far only about 500 proteins have been discovered in human plasma። በሂውማን ፕላዝማ ወይም ደማችን ውስጥ ያለው ፕላዝማ በሚባለው ወደ 500 የሚደርሱ ፕሮቲኖች እንዳሉ ተጠንተዋል ይደናል ማለት ነው። ኦኬ ጋይስ እንግዲህ ኦልሞስት ከአንድ ሰዓት በላይ ተጠቅመናል። በጣም ረጅም ታይም ነው። ቶፒካችን በጣም ሰፊ ስለሆነና ሊያልቅ የማይችል ስለሆነ ነው ማለት ነው። ምክንያቱም አጠር አድርጌ ለማቅረብ ፈልጌ ነበር፣ ግን አንዱን ትተን አንዱን ስንለው ጀስት ብዙ ነገር ነው ያለው ማለት ነው በውስጡ። ኤኒዌይስ የዛሬው ክፍል 4 በዚህ ያበቃል። ክፍል 5 ከብለድ ግሩፕ ጀምሮ እንግዲህ ግሩፖቹ ኤቢኦ የሚባሉ ነገሮች አሉ። ከዛ ሊምፋቲክ ብለድ ዶኔሽን አለ፣ ደም ልገሳ። ከዛ ሊምፋቲክ ሲስተም አለ እያለ እንግዲህ ሰፊ ነው። ይሄም ራሱ ትንሽ ረዘም ያለ ነው። በሚቀጥለው በፓርት 5 ወይም በክፍል 5 የምናየው ቶፒኮች ናቸው ማለት ነው። ከዛ በመቀጠል ደግሞ ዲዚዝ ኦፍ ዘ circulatory lymphatic system ጋር የተገናኙ የተለያዩ በሽታዎች አሉ። እነሱን ሁላ አብረን የምናይ ይሆናል። በተቻለ መጠን ግን ይህንኛውን 5ኛውን ክፍል ጀስት አጠር አድርገን ለማየት እንሞክራለን ማለት ነው። ከዛ እሱን ከጨረስን በኋላ ወደ ሌላ ሲስተም ወደ ብሪዚንግ ሲስተም እንሸጋገራለን ማለት ነው። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።